ተናስተልን ተመልካቾቻችን ይህ የቃለ ህይወት እንግዶች የተሰኘው ፕሮግራማችን ነው። ወደ ተመልካቾቻችን እንደምታስታውሱት በህይወት ቴሌቪዥን በዚህ በቃለ ህይወት ዋና ጽፈት ቤት በሚገኘው ስቱዲዮአችን የተለያዩ በቤተክርስቲያናችን በእንግድነት የሚገኙ ግለሰቦችን እንዲሁም ደግሞ እኛም በተለያየ አገልግሎታችን ህይወታችን የተነሳ ለቤተክርስቲያን መታነጽ እየጠቀሙ ያገለገሉ ያሉትን ለቅዱሳን አገልግሎት ያበረከቱ ያሉ እንግዶችን በመጋበዝ ለእናንተ ስናቀርብላችሁ እንደነበር ይታወሳል። ይህም ዓላማችን ደግሞ በየቤታችን ሆነን የምንከታተል እግዚአብሔር በህይወታቸው የሰራው ሰዎች ራሳቸውን ለእግዚአብሔር ቤት አገልግሎት በመለየት ራሳቸውን እሺ ብለው በመታዘዝ በመስጠት በህይወታቸው እግዚአብሔር ከሰራው በመነሳት ምን ያህል በረከት ለቤተክርስቲያን መሆን እንደሚችል ያሳየናችሁ። እኛም በቅናት ደግሞ በእያለንበት እንዲሁ ተነሳስተን የድርሻችን እንድንሰራና ለቤተክርስቲያን ማደግ መስፋት ለወንጌል መሰበክ ለምድራችን ደግሞ መባረክ ምክንያት እንድንሆን ለማነሳሳት ነው። ዛሬም በዚሁ ዓላማ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ወይዘሮ ንጻነት ትባላለች። በአጋጣሚ ከአሜሪካን ሀገር ለረፍት በመጣችበት አግኝቻት እዚህ ቃለ ህይወት ዋና ጽፈት ቤት ወደሚገኘው የህይወት ስቱዲዮ ጋብዣት እንግዳ ያድርጋታለሁ። ወይዘሮ ንጻነት ለዚህ ቃለ ምልልስ ፈቃደኛ ሆነሽ ስቱዲዮአችን ስለተገኘሽ በተመልካቾችና በራሴ ስም ምስጋናዬን አቀርባለሁ። እንኳን ደህና መጣሽ። እንግዲህ ለመግቢያ እንዲሆነን ወይዘሮ ንጻነት እንደገለጽኩላችሁ በአሜሪካን ሀገር ባለችው ሳን ሆዜ በመትገኝ ቤተክርስቲያን ውስጥ እያገለገለች ስራዋንም እየሰራች የምትኖር እህታችን ነች። ነገር ግን በቤተክርስቲያን ውስጥም አንዳንድ የተዘነጉ ያገልግሎት አቅጣጫዎችን በመመልከት ለማገልገል በመጣር ላይ እንዳለች ስለሷ መስክርነትን በመስማቴ እንግዳይ እንድትሆን አድርጌያለሁኝ። በልጆች አገልግሎት በቤተሰብ አገልግሎት ላይ አተኩራ እያሰራች ያለች እህታችን ነች። እንደው ለመግቢያ እንዲሆነን እኔ ያወታችን ንጻነት ባለትዳርና የሁለት ልጆች እናት እንደሆነች በቤተክርስቲያን ውስጥ እንደገለጽኩላችሁ በቤተሰብና በልጆች አገልግሎት ውስጥ እየሰራች እንዳለች ነግሬያችኋለሁ። ግን ደግሞ ትንሽ እንድናውቃት በምንወያየው ጉዳዮች ላይ የተሻለ ግንዛቤ ለመጨበጥ እንድንችል እንዲረዳኝ እስቲ ንጻነት ራስሽን ንጻነት ማነች? በኢትዮጵያ ማን ነበረች? ምን ይመስል ነበር አስተዳደጉ ባጭሩ? እንዲሁም ደግሞ ወደ አሜሪካ ከሄድሽ በኋላ አሁን እየሰራሽበት ያለው ዋና ቋሚ አገልግሎት ኃላፊነትሽ ምን እንደሆነና ምን አይነት ህይወት ላይ እንዳለሽ ለተመልካቾቻችን ግለጽልን። እሺ፣ ዛሬ ጀመረ እንኳን ወደዚህ እንድመጣ እግዚአብሔር ስለረዳኝ ስላንተም ጌታን አመሰግናለሁ። ስሜ ንጻነት ሙሉጌታ ይባላል። እንዳልከው የመጣሁት ከ አሜሪካ ሳን ሆዜ ቤተክርስቲያን ሳን ሆዜ ነው። ለቬኬሽን ቤተሰብ ጋር ነው የመጣ ነው። ሂስቶሪካል የሆነ ታይም ነው አሁን፣ ምክንያቱም ከየሀገሩ ሁላችንም እንደ ልጅነታችን እናታችን ጋር የተሰበሰብንበት ጊዜ ነው። ስለዚህ እንደ ቤተሰብ ቫኬሽን ስቲ የአንቺ እህቶችና ወንድሞች ቼ ከልጆቻችን ጋር ከተለያየ ሀገር እናታችን ጋር የተገናኘንበት ጊዜ ነው እና በጣም በጣም ያስደንቅ ብዙም የእግዚአብሔር ስራ የእግዚአብሔር እጅ የእግዚአብሔር አደራረግ ያለበት ነው። ሰው ትልቅ ደስ የሚል ጊዜ ነው። በጣም መልካም ነገር ነው። እንግዲህ ስለ ቤተሰብ ልናወራም ስለተገናኘን እንደ ቤተሰብ በጋራ መሆን አስደሳች ነው። እኔም አንቺን ለማግኘት በዚህ አጋጣሚ እህትሽን ነበር ሳስቸግር የነበረው እና ከሌላ ሀገር የመጣች ሳትሆን አትቀርም እሷን ሳስቸግር ነበረ እና ያሱ ደስ የሚል ነገር ነው። ወደዚህ የመጣሁበት አንዱ ምክንያት ተሰባስበን ነው። ግን ደግሞ እግዚአብሔር እንደዚህ አይነት እድሎችና አጋጣሚ የሚባል ነገር የለም። በህይወታችን መንገድ ላይ እንደዚህ አይነት እድሎችን ያደርጋል። ስለዚህ በብዙ ደስታ እንዳልከው እግዚአብሔር በልቤ ባስቀመጠው ነገር ላይ ወደዚህ በመምጣቴም እግዚአብሔርን አመሰግናለሁ። ስሜ ያው እንዳልኩት ንጻነት ሙሉጌታ ነው። የሁለት ልጆች እናት ነኝ። የተባረከ ባለቤት አለኝ። ስሙ ብሩክ ይባላል። በጣም ለአገልግሎት ኢንካሬጅ የሚያደርገኝ ነው። ስለዛ እግዚአብሔርን አመሰግናለሁ። አሁን የማገለግልበት ቸርች ሳን ሆዜ ኢትዮጵያን ክርስቲያን ፌሎሺፕ የሚባል ነው። እዛ ውስጥ እንዳልከው ቅድም በልጆቹም አገልግሎት ቤተሰብም ላይ አገለግላለሁ። ግን ከዚህ ከመሄዴም በፊት ከልጅነት የሰንዴ ስኩል ነው ያደግኩት። ካደግኩ በኋላ ደግሞ እዛ ወደ 15 ዓመቴ ነው ልጆችን ማስተማር የጀመርኩት። ከዛ ጊዜ ጀምሮ በልጆች አገልግሎት ውስጥ አለው። ወደዚህ ስመጣ የሰማሁት ነገር ያው ቃለ ህይወት ቤተክርስቲያን ነው። የኮምፓሽን ሚኒስትሪ የቃለ ህይወት አይ ቲንክ አብሮ
يزكاد جو ياسرامس كان كونفرنس تمرتلاي لما هيت الدلاغين يبالو بيتين برميدين بربت بغد أني ندي دادر قوين أني هيت الزاقة بزونا قروش بيواتي تسرون مالت الزاقة يتجمرون قر ودا أستماروشن ودا ما سلطان يمي هيت باتشون يتاوش تخدرون سلزيل جو تشاقل قلوت لاي أستماروشن أسلطن نبر زيقر سندي سكول أستمر نبر كزاق أدلو دقمو دا أمريكا سيهيد لما مارد دل ساقين يو يلجنة كرسنون لبيوستي ألو child development نا psychology لما تنات كزيبر دل ستاين كزاق أدلو دقمو كراسي ولا جنت كامساي بزونا كروتشن سملكت نقرون تكتلو سيهيد وانا قدالو بيتا سبلاين ولا جوش كانونا اني عودهم بقات أمي بمي مسلم جن راسين كوالا جوشكار كونسلم بمدرك بمستمر بتلاقي يو ميديا وشلاي راسين عن يوت بلي أونتنه بزوتاري كله كهالونا زالي مسرات جمرك سلزيانهم بالو بتهجر تكيد سوشيال ميديا وشلاي كلا واسمي بالو بتلاقي سلاي يستمر له بقول له مهلت كان تدكي تارجيه من دينا ثرستي كونسلر قال له ولا جوتشن بس يقول أجن نتصوره تدنش كاميرج قابط هاي عزيا أبرو مهيت سلوهنا زايرن دسوانة تدلست إن كزاست إم ماجينيو بيجيله توي مسامون نيم ماونا غير بتكك كل هاكل قلود بتكك كل فوكس أجن وده ولا جوتش وده الجوتش أسكت مودة ولا جوتش وين مودة ميريجنا ولا جوتشن بتملك كتكاب شانت دار لا يلقنين النت النادق مدرج ميلونا جروست إياه تجر بزيبو ولا جنتيك زايبر عندك أن لدي جيز عليكو بوست إيه سلا ريليشنشيب يا بيجن بالبيتك أمتى قنين النت بناتهم للي جينهم مسألةو زايبر ندس ألي يسات أنا كر قنين النت ميلو ساو قنين النت ريليشنشيب كجزايبر كار relationship كراس ويم كبيتة سبكار relationship كليلوش سوتش كار يميلون أجر النزينة كروش سيسرو يتولد من تادسهم يبيتة سب من تادس فهم يبيتة كريستيان نجر من تادس يميلو بد أم بس في يوم على تنو بس أتريلن كرنا يعني أجر بوستي ما دك جمرة أهون يسون وديت نويا يهود هالوت ما قالك كلام ما استمروا ما دركوا بس يزور علينو relationship is one نانو በተማርኩ ትምህርት ደግሞ በሳይኮሎጂ የሚሰሩ ብዙ ጥናቶች አሉ። ጥቂቶቹን ለማየት ስሞክር አሁን ላይ በተለይ የብዙ ነገር መልስ ሪሌሽንሺፕ ወይም ከልጅነት የጀመረ የልጅና የወላጅ ግንኙነት ነው ብለው ትልልቁን ችግር በዛ መፍቴ ያስቀምጡታሉና ወደ መጽሐፍ ቅዱስም ወደ እግዚአብሔር ቃል ስንመጣ እግዚአብሔር አምላክን በፍጹም ልብህ በፍጹም ነፍስህ በፍጹም ሐሳብህ ውደድ ባልንጀራህን እንደ ራስህ ውደድ የሚለው እንግዲህ በቀረኝ ዘመን ሁሉ የማወራበት ለኖረው የምመኘው መፈልገው ሆኗልና ይሄ ቪዥን ነው ኮላጅነት ጋር ውስጥ ያለው በጣም በጣም ደስ የሚል ነገር ነው የነገርሽኝ እንግዲህ አንዳንድ መጠይቃቸውን ጥያቄዎችንም በእግረ መንገድ መልሰሽብኛል በጣም ደስ ይላል እንግዲህ አገልግሎት ያሁን እንዳልሽው በታላላቆቹ ተዛዛት ላይ ያተኮረ ጌታ ኢየሱስ እንግዲህ ታላቂቱ ተዛዝ የሚለው ጌታ አምላክን በፍጹም ልብ በፍጹም ነፍስ ያለው ሁለተኛው ደግሞ ባልንጀራህን ያለው ነውና በታላቁ ተዛዝ ላይ ነው እየሰራሽ ያለሽውና ትልቅ ነገር እንደሆነ ተመልካቾችም ድረሰ ጉዳዩን ተወዱታላችሁ ያስባለሁ ይሄ ትልቅ ምናልባትም ተዘንግቶ የነበረ ያገልግሎት አቅጣጫ ነው ያስባለሁ በጣም መልካም ነው አንቺም ደግሞ እግዚአብሔር ረድቶሽ እንዶ በዚህ በቤተሰብ ጉዳይ ላይ እንደምታተኩሪ አመሰታሽልኛል እሱ ላይ አተኩረን ነው ያያያለን ግን ከዛ በፊት ልጆች ላይ በደንብ ትኩረቱ እንደነበረሽ አሳይተሽናል ከልጅነትሽ ጀምሮ በልጆች ላይ ስታገለግል ነበር ኢትዮጵያን በነበረበት ጊዜ የህፃናት ማቆያ ወይም ዴኬር ዳይሬክተር ሆነሽም እንደሰራሽ አሜሪካም ከሄድሽ በኋላ አሁን ቤተክርስቲያንን ራሱ በማስተባበር በህፃናት ላይ ኢትዮጵያ ያሉ ህፃናትን የመደገፍ አገልግሎትም ውስጥ እንደገባችሁ አጫውተሽኝ ነበርና እንደው ከህፃናት ጋር በተያያዘ ትንሽ ለመቀጠል ያህል ምን ምን ስራዎችን እየሰራችሁ አላችሁ ምሎን ትንሽ ሷ ላይ ብትጨምሪልኝ ደስ ይለኛልና እንደ ቤተክርስቲያን በሳኖዝ ያለችው አንቺ ያለሽባት ቤተክርስቲያን በልጆች ላይ በተለይም ከኢትዮጵያ ጋር በተያያዘ ልጆችን ከመደገፍ ጋር ምን ትሰራላችሁ አንቺም የልጆችን ክፍተት ከመድፈን አንጻር በውስጥሽ ያለው ሸክም እንደው
የገጠመሽ የህይወትሽን ማቅጣጫ እንደውን ዲልዞች ልጆች እንድት ያደረገሽ ነገር ካለ እዚህ ኢትዮጵያም ሆነሽ እዛም ሄደሽ ካለ እንደው ብትነግሪን እሱን። ሚገርም ጥያቄ ነው አሁን ያነሳው። በተለይ ቅድም ስንጫወት እንደ ምሳሌ አንድ ቦታ ላይ ስትናገር የሳኖዜን ቤተክርስቲያን እንደተጠቀምክ ከሳኖዜ ካሉ ሰዎች ይሄንን ታሪክ እንደሰማህ ነግረኸኝ ነበርና በጣም ደስ ይላል። እውነት ነው መልካም ስራ ተጽዕኖ አለው አቃለው በተለይ እግዚአብሔር ሐሳብ ሲኖርበትና እንዳልከኛ ሆነም እኔም ከልጅነት የጀመረው ልጆችን አገልግሎት እውነት ለመናገር እንዴት ጀመርሽ በተለይ የጀመርኩ በቀን እዛው ሰንደይ ስኩል ውስጥ አንድ ላይ ነበር የምንማረው። ድሮ ላይ ከድሜ ልዩነት የለም አንድ ክፍል ውስጥ ሁሉም እድሜ አንድ ላይ ነው እና ቂርቆስ መካኒዝም ማለት ሌላ ወጥ ህይወት ምስክርነት ይናወርቻሉ። ግን ይሄንን ታሪክ ሳስበው ወደ ኋላ ሁሉ ጊዜ የሚገርመኝ በቃ እግዚአብሔር ለልጆች ያለው እኔ ጌታን የተቀበልኩት ወደ 11 ወደ 12 አመት ሊሆን ሲል ኦራኤል መካነ ኢየሱስ ያቃል ኦሬዲ ነግሬዋለሁ። ጌታን ከህቴ ጋር ከትልቋ ህቴ ጋር በጣም የምትጸልይ ለቤተሰባችን ወደ ጌታም ለመምጣት አላል በብዙ ነገር ብዙ ነገር እሷ ላይ ሁለተኛ እናታችን ነው ምንላትና እሷ ይዛን ነው የሄደችውና ጌታን ምትቀበሉ ሲባል ወጣው ስወጣ አይረምም እኔ ማስተውሰው እኔና ሁለት ትልልቅ ሰዎች ነበሩ እና እነዛን ሁለት ትልልቅ ሰዎች ይዟቸው ገባ ስለ እግዚአብሔር ቃል ይነግራቸው እንዴት እንደሚያነቡ እኔን ግን ምንም አላለኝ በቃ ጌታን በ11 12 አመት ስለተቀበል ስቀበል ወጥቼ ስቀበል ያኔ ነው እንግዲህ ከዛ ፊት ታሪክ አለው ቤቱስ ነው መጸለይ የጀመር ነው መጽሐፍ አግንተን ግን የበደም ህጠበኝ የሚል መጽሐፍ ነው መጽሐፉ የንስሐ ነው እታችን ትላለች ይበል መሪ ይበል ሁሉ ይላል እንላለን ግን ኦርቶዶክስ ቤተክርስቲያን ሄደን ሁለታችን ምናምን እንመጣለን የእግዚአብሔር ፍላጎት አለ ያ ጸሎት ግን ያስደንቀኛል ወደዛ ዲቴል ስላልሄድኩል ነው ግን ስቀበል እኔን ምንም አላለኝም ከዛ ግን አድጌ ትልቅ ሰው ሆኜ ለዛ ቸርች አገልግሎት ተጋብዤ ሄጄ ሰውየውን አገኘሁትና ስሙን መጥቀስ ስላልፈለኩ ነው ያኔ ጌታን ስቀበል ለምንድን ነው ዝም ያልከኝ እኔን ለምንድን ነው ያልነገርከኝ ምን በጣም ደነገጠና ከዚህ በኋላ ግን ብዙ ጊዜ ምንድን ነው ይሄንን ያልኩት ብዙ ጊዜ ትንሽ ልጆች ወደ ጌታ ሲመጡ ልጆች እንደመጡ ግን አልዴል ሙዲን ከሰማው ስንት ሰው ጌታን ተቀበለ አንድ ከግማሽ ይላል ምክንያቱም you know እኛ ደግሞ እየጨረሰ ነው እና እሱን አስተውሳለሁ ግን የዛን ዘመን ያበዛ ልጅነት ዘመን ጠብቆ ይገርመኛል እግዚአብሔር ፍቅርና አሰራር ሰው ያኔ ልጆች ቆሜ ታሪክ ተናገሪ ተብለን ነው ምን ቆሜ ሰማነውን አስተማሪ ሲቀር ከዛ ግን ባለቤቴ ኳየር ገባን ቢ ኳየሮች በተቀላላ ግን ባለቤቴ ነው አንቺ ልጆች ማስተማር ነው ያለብሽ አንቺ ስታስተምሪ ጸጥ ብሎ ይሰሙሻል አንቺ ያለ በየቀኑ ይለኝ ነው ደግሞ ተጋብታችሁ ነበር ያን ተጋባን ምንም ነገር የለም ይዛኝ እና ልጆች ነን በጣም ልጆች ነው ማውራ እኔ ኳየሩ ጋር መሆን ነው የምፈልገው በጣም ብረቱ ደስ የሚለው እና እሱ ያው በቤተክርስቲያን ውስጥ ይታወቃል በጣም የኳየር አገልግሎት ትልቅ የመድረክ ነው ትልቅ ቦታ ይሰጣዋል እና በቃ እኔ እዛ ነው የምፈልገው ግን አንቺ ስታስተምሪ ይለኛል እንዴ ጸጥ ይላሉ ልጆች ማስተዋወሳቸው ናቸው እና በኋላ ላይ እኔ ማስተማር እያልኩ ያልኩ በኋላ ይሰድ በቃ የልጆች ነገር አመሰለ እንዴት እንደገባው በልጅነት ከመስተዋወሰው ግን እግዚአብሔር ይናገረኝ ነበር በህል ባገልጋዮች የማስተምራቸው ልጆች እንደሚያድጉ ማስተማሪያን ማቁ ሰዎች ምንድነው ብለው ሁሉ በህል ምን ይናገረኝ ነበር ብዙ እዛ አገልግሎት ላይ ልቤ ገባ ከዛ በኋላ ራሴን ያገኘሁት 24/7 ከልጆች ጋር ስሆን ነው እና ወይኔ ነጽ ልጅ ስትወልድ እንዴት ልትሆን ነው እስኪባል 24 ሰዓት ከነሱ ጋር በሆን የማይሰለቸኝ መጫወት የሚያስደስተኝ ራሴን እንደዛ እያገኘሁት መጣውና ከልጆች ጋር ከመሆን ሌላ የሚያስደስተኝ ነገር አልነበረም። እና አሁን ተመልሼ ስመጣ ልጆች ብዙ ልጆች አድገው አግብተው አንዳንዶቹ እኔ ግን አስተማራቸዋለሁ ኖ የምልበት ደረጃ ላይ ደርሰው ኩያዬን ማል አስተማርኩም ብታያቸው የሚያስታውሱኝ ነገር ያኔ ያሳየናቸው ፍቅር ያኔ አቀፈሽኝ ኢየሱስን አየሁት ያኔ ስትነግሪኝ ቆሻሻ ሆኜ አጥርተሽ ሳምሽኝ ጊዜ ኢየሱስን አየሁት ያወሰው ኢሞሽናል ለኔ ትልቅ ነገር ነው እና ብዙዎቹ አንድ አይነት ነገር ሲናገሩ በኋላ እናገራለሁ የፍቅር ኃይል
እና ያንን ፍቅር በውስጥ እግዚአብሔር ሲያስገባ ልጆች ጋር እንድቆይ ፈልጎ ነበርና የማውቀው በቃ ልጆችን ማውደድ እየጨመረ ሄደና ራሴን እዛ ውስጥ አገኘው። ስለዚህ ሁሉ ጊዜ ማየውም ማስበውም ማደርገውም ከልጆች ውጪ ነገሮችን ማየት አልችልም። የልጆች አስተማሪዎችን እዚህ ሀገር ሳሰለጥን የነበረ ጊዜ ከሻሮን ሚኒስትሪ ጋር የዞርን ስላሰለጥን የሚጻፉልን ደብዳቤዎች ነበሩ። አሁን ልጆቹ ወንበር አገኙ። አሁን ልጆቹን ማየት ነው። ብዙ ጊዜ ልጆች ይናቃሉ። ጌታ ኢየሱስ እንዳትንቁ ብሎ የተቆጣበት ሪዝን ምክንያት ነው። እንዳትንቁ፣ ተጠንቀቁ። ለምን ተቆጣ ይላል? ለምን ተጠንቀቁ ይላል? ሁሉም ቦታ ላይ ጌታ ኢየሱስ እንደዛ ነው አፕሮች ያደረገው ስለ ልጆች እና ቦታ ያገኙባቸውን ሁሉ ጊዜ ወደ ኋላ ሄጄ ሳይ እነዚህ ነገሮች በህይወት የተለቀ ኢምፓክት አላቸው። በተለምዶ በእኛ ቤተክርስቲያን በኢትዮጵያ ቤተክርስቲያን ልጆች ፊት መሬት ላይ የመቀመጥ ነገር ነበር። አንዳንዴ ውጡም ነበር። ቦታ ጠቧል፣ ህፃናት ባካችሁ ጡሉ እስኪባል ድረስ ነበርና ወንበር ልቀቁ ይባል ነበርና እንግዲህ ያን የመቀየር ስራ ማለት ነው። ያ ነገር እንደተቀየረ ሲደርሱ ኖረ ደብዳቤዎች ቀላል አልነበረም። በተለይ በዛ ዘመን ልጆቹን ማቀፍ ምክንያቱም እንደዛ ነው መናስት ልጆችን እንዲያከብሩ ጌታ ኢየሱስ ልጆችን አክብሯል። መጽሐፍ ቅዱስ ላይ በጣም ከዘፍጥረት ከራእይ ልጆች ቦታ አላቸው እና ሲያልፉ አቅፈው ስሟቸው እንዴት ነህ? ትምህርት እንዴት ነው? አስተማሪ መሆን አይጠበቅብህም፣ ግን እንዲህ አይነት ጥያቄዎች ልጆች ድንክጥ ነው የሚሉት። ያንን አክብሮት፣ ያንን ሪስፔክት፣ ያንን መፈለግ በቤተ ክርስቲያን ውስጥም በወላጅም ሲያገኙት የሚመጣ ለውጥ አለ። በህይወታቸው ለራሳቸው ያላቸው ምልከታ ይቀየራል። እንዳሉ ሁሉ ነው የምናያቸው፣ እንደማይሰሙ ነው የሚመስለን። ግን ገና በሁለት ዓመት ልጆች አፍ ሲፈቱ ከዜሮ ከእናቱ ጀምሮ የሰሙትን ነው የሚናገሩት። እንዴት እንደሚሰሙ ታየዋለህ። እያንዳንዷን ነገር ነው የሚሰሙት እና ያንን አክብሮት ማየታቸው ከዚህም በኋላም ደግሞ ሳይ ከዚህም ሀገር ደግሞ ከሄድኩ በኋላ እግዚአብሔር በልቤ ባስቀመጠው ከዛም ደግሞ ቤተክርስቲያን ቅድም እንዳልኩ የሳኖዘ የሰማኸው በፓስተሮች ውስጥ የነበረው የሚሽን ፍላጎት በጣም ምን እናርግ በሚሉበት ሰዓት ከዚህ ሀገር ሄጄ አስታውሳለሁ ያየሁትን ነገር እዚህ ሀገር ልጆች እንዴት አድርገን ነው ማገዝ ያለብን ብዬ ሳስብ ወደ ልቤ የመጣው ኢሳያስ 58 ነው። ኢሳያስ 58ን ወደ ልቤ እግዚአብሔር ሲያመጣ በተደጋጋሚ ውስጥ እኔም ብቻ ማደርገው ነበር የሚመስለኝ ከባለቤቴ ጋር እንዴት ነው የምናደርገው፣ ግን የቤተ ክርስቲያን ህዝቡ እንደሚያደርገው እንደውም ጸሎታችሁ ይመለስ ዘንድ በቀለዳ እጃችንን መዘርጋት እንዴት ተፈላጊ እንደሆነ በአዲስ ኪዳን ጌታ ኢየሱስ ሲመጣ ከሚጠይቀን ጥያቄ ጋር በተደጋጋሚ ወደ ውስጥ ይመጣ ነበር እና እድል ነው ነበር። እት ለእናንተ በረከት ነው፣ ለእናንተ እድል ነው ይሄንን ማድረግ። ያንን ነው ወደ ቤተ ክርስቲያን ይዘን ሄድ ነው። ቤተ ክርስቲያንን በዚህ ቪዥን ተነስተን አዘ ቤተ ክርስቲያን ይህንን ስራ ስንሰራ እውነትም ያገኘ ነው እድል ሆኖ ነው። ለህዝቡም ሁሌ የምንለው በቃ ይሄ ለእኛ የተሰጠን እድል ነው። የምንሰጠው ሳይሆን እኛ መስጠት መቻላችን። እንዳልኩ ጌታ ኢየሱስ ሲመጣ እንኳ የሚጠይቀን ጥያቄ ይሄ ነው፣ ስራብ ብሎ ሲለን እና አሁን መጥቼ ከዛ የምናግዛቸውን ሰዎች እዚህ ሳያቸው አልገባኝም። ከኛ የሚወጣው ብዬ የማየው በጣም ጥቂት ነው። እዚህ መጥቶ ግን የሰራውን ስራ ሳይሆን ይመስል እዛም ሆነን የተወሰኑ ቪዲዮዎች ሰምቻለሁ፣ ግን በየቤቱ ዞሬ በአንድነት ተሰብስበው ሳያቸው ለማመን ያስቸግራል። እነሱ የሚሉትን ህይወታቸው ላይ ያመጣውን ለውጥ እግዚአብሔርን እንዴት እንደሚያመሰግኑ የተሰራውን ስራዎች አሁን ልነግር አልችልም፣ ግን ስራዎች ሳይ ምን እየሰራን ምን እያደረግን ነው? በተለይ ቅድም እንዳልኩት ለዳያስፖራ ምን እያደረግን ነው? በጣም በጥቂት ነገር በጣም ትልልቅ የሰው ህይወት እንዳልኩ ዓለም ባትቀይር የአንድን ሰው ዓለም መቀየር የአንድን ሰው ህይወት መቀየር በጣም ሊያስደስተን ይገባልና የእውነትም እዛ ሀገራችን እዛ ሆነን ይህን ስራ ስንሰራ የምንደሰተው ደስታ ለካ የእነዚህ ሰዎች ምስጋና ነው። የእነዚህ ሰዎች መነካት፣ የልጆቹ መነካት፣ የሚነግሩን የነገሩን ነገር
በእውነት ነው ማለት በጣም ተነክቻለሁና ይሄንንም ስራ እንሰራለን። እግዚአብሔር ይመስገን። እንግዲህ በዚህ ስራ ከ170 በላይ ልጆችን ወላጅና ልጆች አንድ ላይ 100 ልጆቹ ግን ወላጆቹም አብረው የወላጅ ድጎማ አለው። ልጆችን ትርቴት ማስተማራል የተለያየ ነገር ውስጥ አለው። ያ ወላጅና ልጆችን አንድ ላይ ስታደርግ ቁጥሩ 200 ቢደርስም ልጆቹ ግን ወደ 100 ናቸው። በዩኒቨርሲቲ ደረጃ የተመረቁ አሉ። ሜዲሲን ኢንጂነሪንግ ምናምን ሁሉ ልጆች ያጠኑ እንግዲህ እግዚአብሔር ይመስገን ትልቅ ነገር ነው። ደስ ብሎኛል ይሄን ስለሰማው። እንግዲህ ተመልካቾችም የግድ ዳያስፖራ መሆንም ላይ ተጠበቅብን ይችላል። እግዚአብሔር ብዙ ህይወታችንን ኢኮኖሚያችንን የቀየረ ኢትዮጵያንም አለን እዚህም ሀገር በትንሿ በጣም ልብ የሚነካው እግዚአብሔር የተናገረኝ ያለችው ተነጻነት ያንን ሲያደርጉ ሄዶ የሚባረከውን ሰው ያሰቡ ሳይሆን ያንን በማድረጋቸው እነሱ ህይወት ውስጥ የሚመጣውን በረከት ነው ያዩት። እዚህ መተሽ ነው እንግዲህ ያየሽው የሰዎቹ መባረክና በቃ ለእግዚአብሔር እሺ ብለን ታዘን ስናደርገው ነገሩን سنቆርስ እኛ እንባረካለን። ይሄን በማሰብ ኃላፊነታችን እንድንወጣ ጌታ ከባርከን ባርኩት። ይሄን መሰል አገልግሎቶችን በጣም በኢትዮጵያ ውስጥ ልቁ ተተክሎ ረጅም ዘመናት የኖረው ፈረንጆች እንዲረዱን እንጠብቃለን። ፈረንጆች ይረዱ የነበረው አንዳንዶቹ ከብዙ ኢትዮጵያን ኢኮኖሚ ዋነሰው ሁኔታ ላይ ያሉ ናቸው። ደማቸውን ሰጥተው ለኮምፓሽን ልጆች ድጋፍ የሚያደርጉ ሰዎች እንደነበሩ ሰምቻለሁ። ብዙ ምስክርነት እንሰማለንና ትርፍ ሰዓት ሰርተው ይረዱ እንዳሉ ሰምተናልና እንግዲህ ሁላችንም ከዚህ እንማራለን ብዬ ተስፋ አደርጋለሁኝ። አንቺም ይሄን ስላካፈልሽኝ እግዚአብሔር ይባርክሽ። እስቲ ደግሞ እንቀጥልና ጌታ ረድቶሽ እንግዲህ በልጆች ላይ አተኩረሽ እየሰራሽ ቆይተሻልና እንግዲህ እግዚአብሔር እንዳመላከተሽ የነገሩን መጨረሻ ሳይው ልጆች ላይ ብቻ መስራት ሳይሆን ነገሩ ማህበረሰብ እንዲስተካከል፣ ቤተሰብ እንዲስተካከል፣ ቤተክርስቲያን በትክክለኛው የእግዚአብሔር ሐሳብ መስመር እንድትሄድ ጤናማ ልጅን ለማፍራት ወደ ቤተሰብ መሄድ ወላጅ ጋር መሄድ ቁልፍ እንደሆነ እንዳገኘሽው ነግረሽናልና እንዴት በቃ ይሄ ትንሽ እዚህ ላይ ጨምረሽ ብትነግሪን ደስ ይለኛልና ቤተሰብ ላይ የማተኮሩ ሐሳብ ያው ቃሉም ይላል ብለሽናል። እግዚአብሔር ሐሳብ የምጹ ሙሉ መጽሐፍ ቅዱስ መልእክት ነው ብለሽናልና ከዚህ ተነስተሽ ግን አንቺ ደግሞ ቤተሰብ ላይ ያው የሳይኮሎጂ ትምህርት መማርሽም የማማከራ አገልግሎትስ መግባትሽም እንደ ወደዚህ እንድታተኩሪ እንደረዳሽ ነግረሽናልና ግን ቤተሰብ ላይ ሲሰራ ምንድነው ቤተሰቦች ይሄን ፕሮግራም የሚከታተሉ ወላጆች ቢያዩ ምን ሊሆኑ እንዲሆኑ የማዘጋጀት አገልግሎት ነው? ቤተሰብ ላይ የሚተኮረው ምን እንዲያደርጉ ለማነሳሳት ነው? ራሳቸውንስ ደግሞ ፈቃደኛ ቢሆኑ ምንድነው ማድረግ የሚኖርባቸው ከሚለው አንፃር ትንሽ ጨምረሽ ብትነግሪን። እንዳልከው ወደዚህ ቤተሰብ አገልግሎት ወይም ወላጅነት ነው አንደኛው ቤት ውስጥ ነው አንደኛው የሚለውን ነገር እንደው በእግዚአብሔር ቃል ላይ ስናይ የእውነትም ነገሮች የጀመሩት መልካምም ክፉም የጀመረው በአዳምና በሔዋን ነው። ያን ያገርም እንግዲህ ያገር ለመባል ቤተክርስቲያንም ለመባል ከቤተሰብ ነው የተነሳው። እግዚአብሔርም የመጀመሪያው ሲፈጥር የፈጠረው ቤተሰብ ነው። በኃጢአትም ኮራፕትድ ሲሆን በኃጢአትም ሲበላሽ ነገሩ የተበላሸው እዛ ጋ ነው። እና ዛሬ ስንት ቢሊየን ህዝብ በምድር ላይ አለ አይደል? ግን አሁንም ነገሮች እየሄዱ ያሉት ሁሉም ነገር የሚወጣው ከቤተሰብ ነው። ዝም ብለህ ብትመለከት ከቤተሰብ ነው የሚወጣው ማንነታችን። እውነት ነው በጥናቱ አሁን በተለይ የደረሱበት ያለው ነገር ይሄ ኔቸር ቨርስ ነርቸር ይሉታል። ከጂን ከሁሉ መወለድ የምናመጣው ከዛ ደግሞ በዚህ ምድር ላይ ደግሞ ከምናየው ነገር ኔርቸር የሚለው ከምናየው ነገር ከምንሰማው ነገር በአካባቢያችን ካለው ኢኮኖሚም ሁሉ ከህይወት መስተጋብር በጣም አመሰግናለሁ ጥሩ የምናገኘው ነው። እውነት ነው ይሄኛው በጣም ይበልጣል። ግን በእርግጠኝነት ያሉት ነገር ያዩትም እውነትም እግዚአብሔርም ሲፈጥረን ይዘነው የምንመጣው ማንነት አለ። ወደዛ ውስጥ አልገባም ግን ያ ይዘነው የመጣነው ማንነት ከዛ ደግሞ እዚህ ምድር ላይ ያለው የኔ እንደ ወላጅ ማንነት የነዛ ነገሮች ውጤት የማህበረሰቡ የሚሄዱበት ትምህርት ቤት አካባቢው ነው የሰውን ማንነት ማነኝ የሚባለው የሰው ፐርሰናሊቲ ማንነት የሚሰራ በተለይ የባህሪ ያመለካከት እይታ ነገሮች። ስለዚህ
زورة زورة سلكرون ست سرا ومتمت أو بيت سبكان ولا جوج كان إن نساي يونتنا ملو ولا جنت بتهلي بزين يا زمن بدأم كبار يونا ويم دمو إميا كبدوت نجاروش يجمع مرو متوال لما سالي ودو حالا تكيد أمتات ودو حالا هيدن بناي بزاز زمنين برو ولا جوج يزيني أكل أهوني عندما منج أنك أو عندن لج نماس هادك ونجا مني هونال انديت نوي ميلوج انكاد عال براجون لمن هلوم ولاجن برا تمرتبيتم ولاجنو سفروم ولاجنو تبابرونو ميسارو ماهبرسابون يقوربيت الناف يقوربيت واللج ولاجنج آياتوش بكربالو هلوم ولاجنو يراسو تنش يراسو قدلت بنورون بأبزان نوس تايقل ولاج لاي بزو برشاري بزو جنك أتال فترة لمن دنون دال كونو واستماريم غرفوم كتوم بيون عندنو ابيتم سيمت اياونو غورو بيتم ياونو سفروم ياونو سلز ياننا جستا درگو انجدي استكاكلو اندوني تاويدا اهين ياوغن كمن كزيون بلاي هلوم نگر لجشن لاني لجاتشو لاني عمتو يميلو ايج امرمتا بسی با کراغون بتل، ادکتیویانو تنگاروش، میڈیاو بتل، هلوم لانینو، امتویم میلو. گدی یکن زب فکر نه، یک زبرم فکر می‌ذارم که دوست دارم از کمّت وارد. یکن زب فکر با دگه کوت ارسه، لسه و کماس سریلک، لراسو سلوهنم یا سباو، آکابابی هلوی می‌فترد از سنوهون، لطولیتو منیامت علی بلن عدل من نارگو من نارگو من نارگو کزینگاو پرسپکت کزینگاو یتانونا هلو می‌اسفرانال. گیمون دوبلو پیارگالو گیمون لن نسونو می‌اسفرد. چنچ زیلی چو چلی منامت عایبال. إنه هلوم يجأمر ممتاتو لولاج إياس جنك بتلي من كامزي قات إروي هون من فسهاويم بهلوم إيري علي الجوج باق بابو لما سادق لمي فلق ولاج ريليشنشبون فلقم مال فلقم قنيونتون يميك أدبات جو مكنياتو جو يجأمرون عجو ما چهيم قلالونو عاكم ولاجنت ایولو زمان از آناتو دم در متوال گن استیل سولی ولد سلیچ انکال من ناره گون بهت کت کلان نگم بزی هولو است گن یاللو چنگت یاللو چکر یاللو گرامه گواد بزوری هچنی من نه چونه کروچ بزو نگر اتاقی آدرگویم ایه متاب نیاللو یه ولایجنم نه یه لجن کنیم نمیدن. یعنی نمیلی تاست الی، نمیلی تاست ال بزیم، لی تاست کاکل بزام، لی تاست کاکل ولایج و میترود ارتوست لیوناتیه تبدیره. لجن نه ولایجیه تدالا. ایه تراره قسمت آستای من دنویه هنرلو. اندالکو کدوم کامسل سرگ بزو ولایجو چن سامالو. نه بزو ولایج بتلی ناتوچ. عندن دی مشنال میارک بدام بزو الناتوچ بگیرتن منورت عالچلن ویم لجوجی مودک مکنیات انینه ویم کزیال لفپی تمنشیم استقاقل عالچلن بگو تولید لجوجین یمی وددو ویم دگمو بگو براساتچو یمی چلو هرگی ماساتک عالچلن ویم عالچالگو نوده داشتونس این هایلینگانی ترون ناتادلو دومان دنات نالچی لجوان دماغه برات می نگرومه تو فنگارو چندالو نگرشن لنجارو کل کنن اینی کوبه کو قایدلهم بهت آمدنه کدوم به فتصم یانچی بکات یانچی کوبه زنده یانچی ماهوگ ایدلهم که زیابیری تک ابرشو اتوریتشنو سلطانشنو دولا جنتش لیا کبرشی کپال بک آناتو سلخونش بچه انجی انج اندزی بلنی من لک بذم الله این لنو بیشتر بینی من کالجی یک کپال